ጋፋት ክፍለ ጦር በተከዝ የበረሃ በጎንደር በወሎ በሸዋ ስንቱን ወራሪ ጥላት አሽመድምዶ የጣል አይደል እንዴ? በጎጃም ሲዞር በመተከል ሰላም ያሰፈነ ጀግና አይደል እንዴ? ጋፋት ክፍለ ጦር ወንበዴ መግቢያ ጠፋበት። ድሮም ጋፋት ክፍለ ጦር ለአመራርና ለተዋጊ ጀግና የታደለ ነው። ጋፋት ክፍለ ጦር ጀግና የሚፈልጥበት፣ ጀግና የሚታደልበት፣ ጀግና የሚወጣበት፣ ጀግና የሚሸለምበት፣ ጀግና የሚሾምበት። ጋፋት ክፍለ ጦር ጀግና ቢሞት ታሪኩ መቼ ይሞታል? ይቀጥላል፣ ገና ታሪኩ ይቀጥላል። ወራው በይባንት ጋፋት መከረኛው ጋፋት መዘዘኛው መከረኛው ባልልኝ ናራገሬን ሸዋን ናራገሬን ወሎን ናራገሬ ጎጃም ናራገሬ ጎንደር ወንዱ ጋፋት ስንቱ ይወራለት አነጣጥሮ ተኳሽ የሚወለድበት ወራውና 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 ትጅግና ታሪክ ተለዩ ኃይላችን ተመከላከያነ ተፋኖ ምን ይሻ የወደቀው ጀግና ያገር ባለውለታ ነው። ገናን ታሪክ አልሞተም ይቀጥላል ገናና ጎራውና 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 ባንዳ ቢሰለጥን አገር ሊያፈርስ ነው፣ ወንድሙን ሊያርድ ነው፣ ወገኑን ሊያርድ ነው። አድርግቱ ይታቀር ጓራውናማነ እና ማራነ ቢደራጅ አገር ሊጠብቅ ነው። ወራሪን ማሳፈር ተጥንተው ልምዱ ነው። እሱ ነው ማንነት፣ እሱ ነው ኢትዮጵያዊነት፣ እሱ ነው ገናነ ናረገናነ ኢትዮጵያዊነቴን ከጥንት እንደማውቀው አማራን መሆኔን ከጥንት እንደማውቀው አንድ አገር አንድ ሕዝብ አንድ ባንዲራ ነው። አሁን ምን ይጠቅመው? አንድ አገር አንድ ሕዝብ አንድ ባንዲራ ነው። በጎጥ መከፋፈል ቢቀርብን ምን ነው? መከፋፈል ቢቀርብን ምን ነው? አበሻ የሚያምረው መተባበሩ ነው። ጎራውና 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 ነው ማከር። አሁን የልቤን አደረስክልኝ እንደባተ አካኪ ዘራፍ ምኒልክ ወልዷል ከሸዋ ጀግና፣ በላይም ወልዷል ከጎጃም ጀግና፣ ቴዎድሮስ ወልዷል ከጎንደር ጀግና። የነሱ ታሪክ በአሁኑ ትውልድ ያብባል ገና። የአማራው ጀግና ልዩ ኃይላችን የጋፋት ብርጌድ በዘመተበት፣ ልዩ ኃይላችን በዘመተበት ሳይገል አይመጣም ልማድ አለበት። በድሽቃ ጥይት ያፈሳል ሞት፣ በድሽቃ ጥይት ያፈሳል ሞት። የአማራው ጀግና የቀትር ጮራ ልዩ ኃይላችን የቀትር ጮራ የሚያንቀጠቅጥ ስሙ ሲጠራ የአማራው ጀግና ክንደ ጠንካራ፣ የአማራው ጀግና ክንደ ጠንካራ ብሎ ተናግሯል። ለአገር ሲሰዋ ሕዝቤን አደራ። የዚያ ጀግና ሚስት ኩራት ይሰማል፣ የዚያ ጀግና ሕዝብ ኩራት ይሰማል፣ የዚያ ጀግና እናት ኩራት ይሰማል። ታሪክ ሰርቶ ነው የወድቅም ልጅሽ፣ ታሪክ ሰርቶ ነው የወድቅም ልጅሽ። መቃብር በላይ ስሙ ይውላል፣ በማንዲራው ላይ ስሙ ተጽፏል። ድሮም ላገሩ ጀግና ይወድቃል፣ ድሮም ላገሩ ጀግና ይሰዋል። ወንድሜም ተነስ እህቴም ተነሽ፣ ዝምብያ ላይም ሀገር ሲበላሽ በጦር ጎራዴ ነጭ አሳፈረው፣ በጦር ጎራዴ ነጭ አሳፈረው። አማራ እኮ ነው ሀገር የኖረው፣ አማራ እኮ ነው ሀገር የኖረው።